ወንድናማ ክብር የታላቅ ወንድሜ ቄስ አለሙ ሼጣ፣ የአንተ እልፈተ ሥጋ ከዚህ ዓለም መለየትህን የሰማሁት በትልቅ ሐዘን ነው። ሆኖም ሐዘኔ የከፋ እንዳይሆን ያደረገው ወደምትወደውና ዕድሜህን ሙሉ ወዳገለገልከው ጌታ መሰብሰብህ ነው። ጌታም አንተ ታማኝ በጎ ባሪያ ወደ ጌታ ደስታ ግባ ብሎ እንደሚቀበልህ እርግጠኛና ጥርጥር የለኝም። በአገልግሎት ከተዋወቅን ጊዜ ጀምሮ በተለይም የህብረቱ የቦርድ አባላት በጋራ የነበርንበት ዘመን፣ ቀጥሎም አንተ የኢትዮጵያ ወንጌላውያን ቤተክርስቲያናት ዋና ጸሐፊ፣ እኔ ደግሞ የሙሉ ወንጌል አማኞች የኢትዮጵያ ሙሉ ወንጌላውያን ቤተክርስቲያን ዋና ጸሐፊ በነበርን ጊዜም አብረን በነበርንበት ጊዜ በተለይም በኢትዮጵያ ሙሉ ወንጌልና በአዲስ አበባ ሙሉ ወንጌል የተከሰተውን ችግር ለመፍታት አንተ የነበረ ሚና ትልቅ መሆኑን የሄድክበትን መንገድ የጥበብ የትዕግስት መሆኑን ስረዳ እኔም ከአንተ ጥበብን እና ታጋሽነትን ለመማር እድል አግኝቻለሁ። ትዕግስት፣ አርቆ ሀሳቢነት፣ ቻይነት ሁልጊዜ እያስደንቀኛል። አሁን ግን ጊዜው ደርሶ ወደምትወደው ዘመንህን ሁሉ ወደ አገለገልከው ጌታ ተሰብስበሃል። በዚህ ጊዜ በአካል ተገኝቼ ብሸኝ ምንኛ ደስ ባለኝ ነበር። እግዚአብሔር ፍቃድ ሆኖ ምናልባትም የከፋ ዘን እንዳይደርስብኝ ይሆናል፣ እኔ ሩቅ ነኝ። በዚህ ጊዜ ለአማርች እና ለልጆች ጌታ መጽናናት እንዲሰጣችሁ እለምናለሁ። አንተም ወደምትወደው ጌታ ሄዳልና የአንተን ከዚህ ዓለም በስጋ መለየት ሳስብ ሙሴ ለሌዊ ያለው በዘዳግም 33 ላይ ያለው የእግዚአብሔር ቃል ወደ እኔ መጥቷል። ሌዊ ቱመምህና ኡሪምህ ለቀደስከው ነው፣ በማሳ ለፈተንከው፣ በመሪቧም ለተከራከርከው፣ ስለ አባቱና ስለ እናቱ አላየሁም ላለ፣ ወንድሞቹን ላላስተዋለ፣ ልጆቹንም ላላወቀ ቃል ኪዳንን አደረጉ፣ ቃል ኪዳንህም ጠበቁ ይላሉ። ሕግንም ለእስራኤል ያስተምራሉ። አንተም ከወጣትነት ዘመን ጀምሮ ከድላ ጊዶሌ አዋሳ ጌታን ባገለገልክባቸው ዘመናት ሁሉ ከምንም ነገር በላይ ለጌታ ቅድሚያ ሰጠ። እንደ ሌዊ ምናልባትም እናት አባትህንም ልጆችንም ባለቤትህንም ወንድሞችንም ስለ ጌታ ሰውተ አገልግልሃል። በዚህ ሁኔታ በመሄድ አዘናለሁ፣ ግን ከዚህ ድካም ከዚህ ስቃይ ዓለም ይበቃል ብሎ ጌታ አንተን ስለጠራ እግዚአብሔር ይመስገን። አማርች እና ልጆች እግዚአብሔር መጽናናቱን ይስጣችሁ። ጌታ ከእናንተ ጋር ይሁን። በዚህ ጊዜ ወንድሜ ሆይ እንግዲህ በሰላም እረፍ። ከዚህ ድካም ተገላግለሃልና ወደ ጌታም ደስታ ወደ ጌታም እቅፍ በሰላም ተሸኝ። በሰማይ እስክንገናኝ ደህና ሁን። የኢትዮጵያ ወንጌላውያን አብያተ ክርስቲያናት መሪ በመሆን በልዩ ልዩ መንገድም የእግዚአብሔርን መንግስትና የእግዚአብሔርን ሕዝብ ለረጅም ዓመታት በብዙ ክብር ያገለገሉት አባታችን ቄስ አለሙ ሼጣ ወደሚወዱት ወዳገለገሉት ጌታ በክብር መሰብሰባቸውን አስመልክቶ የምንወደው የምናከብረው በአሁኑ ሰዓት የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዚደንት የሆነው ፓስተር ጻድቁ አብዶ በአካል ተገኝቶ ሀዘኑን መግለጽ ባይችልም ካለበት ለአገልግሎት ከሄደበት ከደቡብ አፍሪካ በድምፅ ቀድቶ የላከውን የሀዘን መግለጫ ነበረ አሁን ያስተላለፍኩላችሁ። ይህንኑ ተከትዬ እንደው ስለ አባቶቼ እኔም ጥቂት ነገር ማለት ፈለግኩኝና የፓስተርን በሳግ እና በእንባ የተሞላ የሀዘን መግለጫ ስሰማ እንዲህ የሚለው የእግዚአብሔር ቃል በልቤ ውስጥ መጣና እኛም ደግሞ ይህንን በዚህ አጋጣሚ እንድንሰንቅ አሰብኩኝ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 10 ላይ ያለው ቃል ነው ወደ ልቤ የመጣው። እንደዚህ ይላል፣ አንተ ግን ትምህርቴን፣ አካሄዴን፣ ሀሳቤንም፣ እምነቴንም፣ ትዕግስቴንም፣ ፍቅሬንም፣ መጽናቴንም፣ ስደቴንም፣ መከራዬንም ተከተልክ። በአንጾኪያና በኢቆኒዮን በልስጥራንም የሆነብኝን የታገስኩትንም ስደት ታውቃለህ። ጌታም ከሁሉ አዳነኝ የሚለው ቃል ነው ወደ ውስጤ የመጣውና በእውነት ዛሬ እንደዚህ እያልኩኝ ነበረ። ልክ ጳውሎስ ለጢሞቴዎስ እንዳለው ትምህርታችሁን፣ አካሄዳችሁን፣ ሀሳባችሁን፣ እምነታችሁን፣
تغستاتشون فكراتشون مسناتشون سدتاتشون مكراتشون مكتاليون اللنيا الكوينة برا كريستوسن ما أكالي أدرقوت مهرتاتشون يما عملوتن يميسا دبوبتن نغر يميسا تاون أكاهيداتشون بساماي نغر يتورسون حساباتشون نسقوه يهونو امنتاتشون كغماش مئتا عمد بلاي تفتنو يالو دقو تغستاتشون لغيتانا لمتاقل قلو تسب انديهم إرسبرساتشو لكند سمانو هون ያላችሁን ግብዝነት የሌለበት ፍቅራችሁን በዚያ ሁሉ እስራትና እንግልት ስለ ጌታ መጽናታችሁን ስለ ወንጌል እንጂ ስለ ሌላ ያልሆነው ስደታችሁን ስለ እውነት ቃልና ስለ ኢየሱስ ክርስቶስ የተቀበላችሁትን መከራችሁን መከተል ይሆንልን ይያልኩኝ በጸሎት ውስጥ እንደሆነ አድርጎኛል ዛሬ ፓስተርን የሐዘን መግለጫ ተሰማ አባቶቻችን በእውነት እናንተ ያገባደዳችሁትን ሩጫ ጀምረን ገና ድክ ድክ ይያለን ያለን በዚህ ዘመን ያለን ልጆቻችሁ ቀኖናውን ሳታወርዱ ቱምቢውን ሳታጣመሙ سنበድል سنአምስ ይያቀናችሁን ይየገሰጻችሁን سنስት ይየመለሳችሁን ስላገለገላችሁን እጅግ አድርገን እናመሰግናለን ስለተክሳጻችሁን እናመሰግናችኋለን ስለፍቅራችሁ ስለትምርታችሁ እናመሰግናችኋለን ይሄንን እየመላችሁ እንግዲህ እኔ ማንንም ሆኛ አይደለም ከሁሉ የማንስ ትንሽዋ ልጃችሁ ትግስት እጅጉ ነኝ እንዲሁም ይሄንን ሐሳብ የሚጋሩ ሁሉ እናመሰግናችኋለን ለነለን ወዳለን እናመሰግናችኋለን